נכון גם לגבי איראן. ואחרי שנתקוף באיראן, גם במדינת ישראל וגם במקומות אחרים, יבינו מה כולל תהליך ההכנה שלכם. اسرائيل ايران نمتا تاكاو كراسوا بيراي في لاغوت بمنلساتن بنيامين نتانياهو ك 6 مليون بر واغا جمرو يبيت بالبيتون ك 8 بلاي يمنرو ابارتامان نامول بتامانينتنا بطرات جنبتنا سكبنال اونم بتمرطو بوتاوچ بليونت يتجنبونا بمجنباس ليالو بيتوچن لشياتا قربنا لمنورانا لانفستمنت متشو بهونو ساربيت كندا امباسي اتقبلنا ازيبو ادباباي كبالا 1 منيتا اسك 3 منيتا ك 65 كاري اسك 220 كاري اماراچ ازغايتا ي 20% قناشي نورال قدما كفيا ك 10% جمرو يمن ساتاو مولو بامولو بايثيوبيا برنو سايتو يميموالاچو نغروت يتموالانا بكي باركينج ايغارا داراش جيمنا سبا يدهنت متطبقا كاميرا ماستر انتينا يكرسه مدروها دهنتو يتطبقا يمنوريا مندر يكوشاشا ماسوكجا انتركوم سيستم فاير الارم تتباباكي جنريتر درجاتشو يتطبقو ليفتوت يمياسفلغوتن مولو باكرابياو يمياگينيو የበለጠ መረጃ ለማግኘት በ0912 18 10 00 ወይንም በ0965 87 5223 ፈጥነው ይደውሉ። እስራኤልና ኢራን ያጥፊና ጠፊን ያህል ተፋጠው በሚገኙበትና ጽዮናዊቷ ሀገር በሂዝቦላህ ላይ የምታደርገውን ጥቃት አጠናክራ በቀጠለችበት በአሁኑ ወቅት ሀገራቸው በአያቶላዎቹ አገር ላይ የግብረ መልስ እርምጃ የምትወስደው ከራሷ ብሔራዊ ፍላጎት በመነሳት ብቻ እንደሚሆን ቤንያሚን ኔታንያሁ ጠቁመዋል። የእስራኤሉ ጠቅላይ ሚኒስትር ይህን የተናገሩት ቀደም ሲል አንድ የአሜሪካ ከፍተኛ ባለሥልጣን እስራኤል በኢራን የኒውክሌርና የነዳጅ ማምረቻ ሳይቶች ላይ ጥቃት እንደማትከፍት ቃል ገብታለች ማለታቸውን ተከትሎ ይህንኑ በኢራን ላይ የሚወሰደውን እርምጃዎች አስመልክቶ በሰጡት መግለጫ ላይ እስራኤል ከሳምንታት በፊት በደቡብ ሊባኖስ ላይ በፈጸመችው ድንገተኛ ጥቃት የሂዝቦላው መሪ ሐሰን ነስረላህና የኢራኑ እስላሚክ አብዮታዊ ዘብ ኮማንደር የሆኑት አባስ ኒልፎሮሻ መገደላቸውን ተከትሎ ኢራን በእስራኤል ላይ ከ200 በላይ ሎጂስቲክ ሚሳይሎችን አስወንጭፋ የተፈራውን ያህል ባይሆንም መጠነኛ ሰብአዊና ቁሳዊ ጉዳት አድርሳ ነበር። ከዚሁ ከኦክቶበር አንዱ ጥቃት በኋላ የኔታንያሁ መንግሥት በኢራን ላይ ምን አይነት አጸፋዊ ምላሽ ልትሰጥ እንደምትችል በሰፊው ሲያነጋግር ቆይቷል። አንዳንድ ወታደራዊ ጠበብቶች ቴላቪቭ በኢራን የኒውክሌር ማብለያ ተቋማትና በነዳጅ ማምረቻ ጉድጓዶቿ ላይ አውዳሚ ጥቃት ስትፈጽም እንደምትችል ሲተነብዩ ሰምተዋል። ይህም ሆኖ እስራኤል ጥቃቱ ከተፈጸመባት ከሶስት ሳምንታት በላይ ቢሆኑትም እስካሁን ድረስ በሊባኖስ ውስጥ የመሸገውን ሂዝቦላህን ከማጥቃትና ቤይሩትን ወደ ፍርስራሽነት ከመቀየር ውጪ በቴህራን በሚጠበቀው ልክ ጥቃት ለመፈጸም አልሞከረችም። በእርግጥ እስራኤል በኢራን ላይ አጸፋዊ ደግሞም አውዳሚ ጥቃት መፈጸሟ እንደማይቀር ብዙዎች ይስማሙበታል። ኢራናውያን ራሳቸውን ከቴል አቪቭ ሊመጣ የሚችለውን አደጋ ለማምለጥ የሚያስችሉባቸው መንገዶች እያሰቡበት እንደሆነ ይነገራል። ምንም እንኳን የኢራን መሪዎች አይሁዳዊቱ አገር ጥቃት ብትፈጽምባቸው መላሳቸው በእጅጉ አስከፊ መሆኑን በመግለጽ ለማስፈራራት ቢሞክሩም የእስራኤል የመልስ ምት አይቀሬ መሆኑን ያውቁታል። አሁን ትልቁ ጥያቄ መቼ፣ በየት በኩልና ምን አይነት ጥቃት ልትፈጽም ትችላለች የሚለው ነው። ከሳምንት በፊት የአሜሪካኑ ፕሬዚዳንት ጆ ባይደን እስራኤል በኢራን የኒውክሌር ጣቢያዎችና የነዳጅ ማምረቻ ተቋማቶቿ ላይ ጥቃት እንዳትፈጽም ያሳሰቡት ይህን አይነት ጥቃት ቀጠናውን የበለጠ የጦርነት አውድማ ሊያደርገው እንደሚችል በመጠቆም ነበር። ይህም ሆኖ ፕሬዚዳንቱ ምንጊዜም ደግሞም በማንኛውም ሁኔታ ከእስራኤል ጎን የሚቆሙ መሆናቸውን ከመግለጽ አልተቆጠቡም። ይህን ተከትሎ አንድ ስማቸው ያልተገለጸ የአሜሪካ ባለሥልጣን እስራኤል በኢራን ላይ ጥቃት የምትፈጽመው በተወሰኑና ኒውክሌርን ባላካተቱ ወታደራዊ ተቋማት ላይ ብቻ እንደሚሆንና በኒውክሌርና በኃይል ማመንጫዎች ላይ ጥቃት እንደማትፈጽም ለባይደን ቃል መግባታቸውን ገልጸው ነበር። ዋል ስትሪት ጆርናል እንደገለጸው እስራኤል ይህንን ቃል የገባችው ባለፈው ከጥቂት ቀናት በፊት ኔታንያሁና ጆ ባይደን በስልክ ተገናኝተው በተነጋገሩበትና ከዚያም ወዲህ የአሜሪካው መከላከያ ሚኒስትር አውስቲን ከእስራኤል አቻቸው ዮአፍ ጋላንት ጋር በተነጋገሩበት ወቅት መሆኑንም ጋዜጣው አስነብቧል። ይሁን እንጂ ኔታንያሁ ባለፈው ማክሰኞ በሰጡት መግለጫ ከዩናይትድ ስቴትስ በኩል የሚሰነዘሩትን አስተያየቶች እናዳምጣለን፣ የመጨረሻ ውሳኔዎችም እናደርገው ግን
كراساتشن بيراي في اللاغوت بمن نساتنو مالتاتشو يمي كارو يمل سرمجا يهيران يهيلنا ينداي سايتوشن لياكا تتندميشل فنجي ستوبتنو تبلوال كأن دامس وفيت يغازا وطورنت كتكستو دي اسرائيل يفلسطيميان غزات بونو غازا لي بفلسامتشو متنسفي تقات كارباولتشي بلاي فلسطيميان غدرالج عون دامو تقاتوان إزبولا ودمشا قبت دبو بليبانوس أصفاف تالج ولتبطو يبالستيك ميسايلوج كتتكو صباتو دي كتا عيلاما اسلام عيطوا إيران لطوان دمتشلنا يهم تقات بغازاننا بليبانوس كتفصم ولتقاتي كفان دميون إيجيتان اقرق جينيان كتكي سامن تابوالا يوائت هاوسن منبرنا سلطاناتشون لهاريس وينم لترامب مياس ركبوت جو بايدن إسرائيل بإيران ينكوير تابعوش لأتقاتن دات فلسم مياس ركبوت تنكر بالو كالاتوشنو مكنياتاتشو دقمو تقاتو طورنتو نمياسا فاو بمونونا أمريكام ودى طورنتو لسقبا متشلبت مويتا لفتر ميشل بمونون دونم قل سوال إسرائيل كالمونو يا أمريكا كتران دوتا الدرانينا إكونومي دقاف تكباقرنا بكربون بينتاغون السنيو يا أمريكا وطا الدراوي الدراجاجسن يمي مراتقوام أغراتشو بطام تراقكونا سر ميسايل سيستموشن ودى إسرائيل يلاكش مونونا يه سيستم سفي አካባቢዎችን በማካለል የሚያወድመውንም ገልጾ ነበር ይህም ወታደራዊ ድጋፍ የባይደን አስተዳደር ለእስራኤል የብረት መዝጋና ያህል ጠንካራ አጋር ሆኖ እንደሚቀጥል ከገለጻው ጋር የሚዛመድ ነው እስራኤልና ኢራን ወደ ሙሉ ግዜ ጦርነት ከገቡ አሜሪካውያን በአያቶላዎቹ ላይ ጥቃት ለመፈጸም ዝግጁ ናቸው የጦር አውሮፕላኖችንና ኒውክሌርን ጨምሮ የረጅምና መካከለኛ ርቀት ሚሳኤሎችን የተሸከሙ የጦር መርከቦችም በሜዲትራኒያን ባህር ምስራቃዊ ዳርቻ ላይ በተጠንቀቅ ላይ ይገኛሉ። አንዳንድ መረጃዎች የሚጠቁሙት እስራኤል በኢራን ላይ የሚያዳግም እርምጃ ለመውሰድ በዝግጅት ላይ ትገኛለች። የ200 ባለስቲክ ሚሳኤል ጥቃት ከተፈጸመባት በኋላ የመልስ ምቷን ስካውን ድረስ ያዘገየችውም በጣም ውጤታማና የአያቶላዎችን መንግስት የሚያስመደምድ የሚያዳግም ጥቃት ለመውሰድ እንደሆነም እየተነገረ ይገኛል። እስራኤል በምትፈጽመው ጥቃት አሜሪካ እንደምትሳተፍበትም ግልጽ ሆኗል። ለመሆኑ እስራኤል በኢራን ላይ ውጤታማ ጥቃት የምትፈጽምባቸው አምስት መንገዶችና የለመተግበር የሚያስፈልጉ ነገሮች ምንድን ናቸው? አሜሪካ ከቅርብ ቀናት ወዲህ ታት ተብሎ የሚጠራውና ተሻሽለው ከተሰሩት ጸረ ሚሳኤል ሲስተሞች ውስጥ እጅግ ዘመናዊ የሆነውን ሲስተም ለእስራኤል በማቀበል ላይ የምትገኘው 100 ከሚሆኑ የሚሳኤል ኤክስፐርቶች ጋር ነበር። ይህም ሁኔታ እስራኤል በኦክቶበር 1 ለደረሰባት የ200 ሚሳኤሎች ጥቃት ተገቢውን ምላሽ ለመስጠት እየተዘጋጀች መሆኗን የሚያረጋግጥ ነው። የእስራኤል ግብረ መልስ ምንም ይሁን ምን የሚመረጡት ኢላማዎችና አጸፋዊ እርምጃዎቿ ለወደፊቱ ለነዋ ወሳኝ ስለመሆናቸው አያጠያይቅም። አይሁዳዊቷ አገር ዛሬም ሆነ ወደፊት ኢራን ዋነኛ ስጋቷ ሆና ልትዘልቅ አትፈልግም። እናም የምትወስደው እርምጃ ግዙፍ ወታደራዊ አቅም እንዳላትና የኒውክሌር የጦር መሳሪያ ሊኖራት እንደሚችል የምትጠረጥረውን ሀገር የሚያስመደምድ እንዲሆን ከፍተኛ ጥረት እንደምታደርግ ይጠበቃል። ለመሆኑ እስራኤል ልትጠቀምባቸው የምትችላቸው አምስቱ መንገዶች የትኞቹ ናቸው? ከዚህ በታች የሰፈረው ጥናት ለዚህ ጥያቄ ምላሽ የሚሰጥ ይሆናል። አይን ላይን እስራኤል መጠነ ሰፊና አውዳሚ ጥቃት በመፈጸም ከወደ ኢራን ዳግመኛ ጥቃት እንዳይፈጸምባት የማድረግ ጥረት አደርጋለች ተብሎ ይጠበቃል። ይህም በተመረጡና ወሳኝነት ባላቸው ኢላማዎች ላይ የአንድ ጊዜ መብረቃዊ ጥቃት በመፈጸም ኢራንን ማሽመድመድና የዚችን አገር ወታደራዊ መከላከልም ሆነ የማጥቃት አቅም በማሽመድመድ ይሆናል። በእርግጥ የሚመለከታቸው የእስራኤል ፖለቲካዊና ወታደራዊ ኃላፊዎች በኢራን ውስጥ መመታት ያለባቸውን አካባቢዎችና ተቋማት ጠንቅቀው ያውቁታል። የኢራን ባለስልጣናትም ከሀገራቸው ውስጥ የትኛውን ቦታና ተቋም አደጋ ያንዣበበበት መሆኑን ስለሚረዱት አደጋውን በምን አይነት መንገድ ማስወገድ እንደሚችሉ በጥልቀት እንደሚያስቡበትና ለመከላከልም ትልቅ ዝግጅት እያደረጉበት መሆኑ ግልጽ ነው። ግን ቀድሞውኑ ያላት አቅም በአሁኑም ወቅት ከአሜሪካና ከአንዳንድ የአውሮፓ ሀገራት የሚጎርፍላት ወታደራዊ ድጋፍ በኢራን ውስጥ በቀላሉ አውዳሚ ጥቃት ልትፈጽም እንደምትችል ይታመንበት። ሰላማዊ ኢራናውያን ይደርስባቸው የሚችለውን ጥቃት ለመቀነስ ጥረት ከማድረግ ባሻገር በነዳጅ ጉድጓዶች፣ በጦር መርከቦች፣ የራዳር ተቋማት፣ በኒውክሌር ተቋማት ወይንም
ቁልፍ በሆኑ ወታደራዊ አመራርና የቁጥጥር ማዕከላት ላይ ቅጽበታዊ ጥቃት እንደምትፈጽምና እዚህም ጥቃት የረጅም ርቀት ሚሳኤሎችን ከኢራን የአየር ክልሎች በላይ በማስወንጨፍና ጥቂት ተዋጊ አውሮፕላኖች በማሰማራት በአንድ ጊዜ ጥቃት ውጤታማ ለመሆን እንደምትሞክር ይጠበቃል። ملاتون مسبر بتوصلنا وتمرتوا الى ماوشلي كم يدرجوا يعني غزي قسمتها يتكاس بالتمهري ايرانن وتدرياكم يمشمربت تكباراتن اسرائيل تاسببت عليه تبلوم يتطبق برغت ان لمساكات يا اسرائيلي مكلاكا هايل اي دي بي يلا سلسه ترس يتيق يشلال منالباتم يسرا بايران يغزا كللوش لتوصلوا قناتوش بمقويت يماودم لاستراسرا ليأكدت ميشلال بزيم تكات اسرائيل يميسائيل باسيوج ميغن يوباتشون عقابابيوج يدرون تابيوجن بحرسرقوات مركبوجننا يأوروبلان تابيوجن واننن يوى إلى مواتا درغاليش تبلو ميتبقال كزيم بتجمعري اسرائيل اويان واننن يوى يأير هيلاتشون بمن كساكس بتلجيم F1 51 F35 سيسنيوتن واغي أوروبلانوش بمن كساكس JDM የተባሉትን ውስብስብ ሚሳኤሎችና የመሳሰሉትን የጦር መሳሪያዎች በመጠቀም ኢራኖች በጥቂት ቀናት ጦርነት እጃቸው እንዲሰጡ እንደሚያደርጉም ይገመታል። ይበልጥ የሚያማቸውን ቦታ መምታት የተለዩ ወታደራዊ ኢላማዎችን መምታት የኢራንን የመንግስት ሲስተም ሊያስመረምደው ይችል ይሆናል ግን የጉዳት ባጭር ጊዜ ውስጥ እንደገና ሊያንሰራራ ይችላል። ሚሳኤሎች ሊተከሉ፣ የአየር ጣቢያዎች ዳግም ሊገነቡ፣ የራዳር ሳይቶችም እንደገና ሊተከሉ ይችላል። ይህንን ጠንቅቆ የሚያውቀው የእስራኤል የመከላከያ ኃይል በቀላሉ ሊጠገም በማይችለው የኢራን ኢኮኖሚ ላይ ማተኮር እንደሚችል ይጠበቃል። ኢኮኖሚያዊ ኢላማዎችን ካሰቡበት ደግሞ የሀገሪቱን በራስ መተማመን የሚያወርዱና የሀገሪቱን አመራሮች አውሱስት ሊከቱና በማህበረሰብ ውስጥ አመጽን ሊከሰክሱ በሚችሉ የኢራን የሀብት ምንጮች ላይ ሊያተኩሩ ይችላሉ። ይህ ማለት ቁልፍ በሆኑ ወደቦች፣ የነዳጅ ማምረቻዎችና የነዳጅ ማስተላለፊያ ተቋማት ላይ ቅጽበታዊ ጥቃት ሊፈጽሙ እንደሚችሉ ይጠበቃል። በእነዚህ አካባቢዎች የሚደረጉ ጥቃቶች የኢራንን ኢኮኖሚ ያስመደምዳል። የመሰረተ ልማት ውድመት የሀገሪቱን የካፒታል ፍሰት ያዛባዋል። የሥራ ዕድሎችን ያጠፋሉ። የገቢና የውጭ ምርቶች ይቋረጣሉ። እናም ለማህበረሰቡ አባላትና ለወታደሮች የሚያስፈልጉ ነገሮች ስለሚጠፋ ህዝባዊ ተቃውሞ ይቀሰቀሳል። ከዚህም በተጨማሪ እስራኤል በትራንስፖርት መሰረተ ልማቶች ማለትም በባቡር ሐዲድ፣ ድልድዮችና በአውራ ጎዳናዎች ላይ አውዳሚ ጥቃት ለመፈጸም አጠቃላይ የአገሪቱን ኢኮኖሚ ለማስመርመድ ትሞክራለች ተብሎ ይታሰባል። የእባቡን አንገት መቁረጥ ወይንም ርሱን ነቅሎ ማውጣት። እስራኤል በኢራን ውስጥ ኢኮኖሚያዊ ታርጌቶችን ካጠቃች በኋላ ቀጣይ እርምጃዋ ሊሆን የሚችለው በኢራን ውስጥ የሙሉ ጊዜ ጦርነትን ማወጅ ይሆናል። በዚህም ጦርነት የአያቶላውያኑን መንግሥት ከስር መሠረቱ በማናጋት ወይንም በተሻለም ሥልጣን ላይ ያለውን መንግሥት ማስወገድ እንደምትችል የአገሪቱ ፖለቲካዊና ወታደራዊ ጠበብቶች ይስማሙበታል። የኢራን መንግሥት በራሱ ህዝቦች ላይ ጥብቅ የሆነ ቁጥጥርን በመጫን የስልጣን ዕድሜውንና እስላማዊ መንግሥታዊ ሲስተሙን ለማቆየት ጥረት በማድረግ ላይ የሚገኝ መንግሥት ነው። እስራኤል ደግሞ ይህንን ሲስተም ለማስወገድ በሁለት ዋና ዋና መንገዶች ትጠቀማለች ተብሎ ይጠበቃል። አንደኛው መንግሥታዊ የሚዲያ ተቋማት አመራርንና መሠረተ ልማቶችን ማስወገድ ይሆናል። ሁለተኛው መንገድ ደግሞ እስላማዊ አብዮታዊ ዘብ ኢስላሚክ ሬቮሉሽነሪ ጋርድ የተባለውን ተቋም ማፈራረስ እንደሚሆን ይጠበቃል። ምክንያቱም ይህንን ኃይል ማስወገድ የኢራንን መንግሥታዊና ወታደራዊ መዋቅር የማፍረክረክ ያህል ትልቅ ውጤት ሊያስገኝ የሚችል በመሆኑ ነው። የማያዳግም የኒኩሌር ኢላማ። የእስራኤል የመከላከያ ኃይል በኢራን የኒኩሌር ፕሮግራም ላይ የአንድ ጊዜ ቅጽበታዊና ፈጽሞ የማያዳግም ጥቃት ይፈጽማል ተብሎ እየተጠበቀ ነው። በእርግጥ ይህ እቅድ በእስራኤል እቅድ ውስጥ ቀድሞውኑ የነበረ ነው። ኢራን ኒኩሌርን በማብላላት ከአስር ዓመት በላይ ሆኗታል። አሁን ደግሞ በመካከለኛው ምስራቅ ውስጥ እያደገ በሄደው ውጥረት የተነሳ
ይህንን የጦር መሳሪያ ለማምረት ከፍተኛ ጥረት በማድረግ ላይ መሆኗ እየተነገረ ይገኛል። ምናልባትም በአነስተኛ ደረጃም ቢሆን ኒውክሌርን ሳታመርት እንዳልቀረችም አንዳንድ ምንጮች እየጠቆሙ ናቸው። ኢራን የኒውክሌር የጦር መሳሪያዎችን ካመረተች እስራኤላውያን በተረጋጋ መንፈስ በአገራቸው ውስጥ ለመኖር በቻላቸው ጥያቄ ምልክት ውስጥ ይገባል ማለት ነው። አሁን ደግሞ የኔታንያሁ መንግሥት ዋነኛ ዓላማ የዚችን አገር የኒውክሌር ፕሮግራም ማኮላሸት እንደሆነ አጠያይቅም። እናም እስራኤል በቅርቡ ለደረሰባት የሚሳኤል ጥቃት ለመበቀል በአንድ ወይንም ከዚያም በላይ በሆኑ የኢራን የኒውክሌር ሳይቶች ላይ ጥቃት ከፈጸመች ያቺ አገር እስክታገግም ድረስ ለተወሰኑ ዓመታትም ቢሆን የእፎይታ ጊዜ ልታገኝ እንደምትችል ይታመናል። በእርግጥ ቤንያሚን ኔታንያሁ አገራቸው በኢራን የኒውክሌር ፕሮግራም ላይ ጥቃት እንደማትፈጽም ቃል ገብተዋል። ለነገሩ ባይደንም ቢሆኑ ለእስራኤል ማሳሰቢያውን የሰጡት ለይስሙላ እንጂ ከልባቸው እንዳልሆነ ግልጽ ነው። የምራቸውም ቢሆንም እንኳን እስራኤል ለህልውናዋ አደገኛ መስሎ ከታያት የኢራንን የኒውክሌር ፕሮግራም ብቻ ሳይሆን አገሪቷን እንዳለ የማውደም ጥረት ማድረጓ አያጠያይቅም። የኢራንን የኒውክሌር ሳይቶች ማውደም ለእስራኤል የመከላከያ ኃይል እጅግ አስቸጋሪ ሥራ ሊሆን ይችላል። ግን በበርካታ የጦር አውሮፕላኖች በመታገዝና የኢራንን የአየር ክልል በተለያየ አቅጣጫ በጥልቀት ጥሶ በመግባት ይህንን አደገኛ ሥራ ማከናወን እንደሚችሉ የአገሪቱ ባለሥልጣናት እምነት አላቸው። ከላይ የተጠቀሱት አምስቱ መንገዶች እስራኤል የኢራንን ስጋት ለማስወገድ የምትጠቀምባቸው የማጥቃት ዘዴዎች ሊሆኑ እንደሚችሉ ይታመናል። ይህም ሆኖ ኢራንም ብትሆን የማይቀር የሚመስለውን የእስራኤልን ጥቃት ለመቀልበስ ከፍተኛ ዝግጅት በማድረግ ላይ መሆኗ እየተነገረ ይገኛል። አሁን ትልቁ ጥያቄ እስራኤል ይህንን አይቀሬ የሚመስለውን ጥቃት መቼ፣ እንዴትና በየትኛው አቅጣጫ ተፈጽሞ ይሆን የሚለው ነው። ከስድስት ሚሊዮን ብር ዋጋ ጀምሮ የቤት ባለቤቱን ከስምንት በላይ የመኖሪያ አፓርታማና ሞል በታማኝነትና በጥራት ገንብተን አስረክበናል። አሁንም በተመረጡ ቦታዎች በልዩነት የተገነቡና በመገንባት ላይ ያሉ ቤቶችን ለሽያጭ አቅርበናል። ለመኖሪያና ለኢንቨስትመንት ምቹ በሆኑት ሳር ቤት ካናዳ ኤምባሲ አጠገብና ጋዜቦ አደባባይ ከባለ አንድ መኝታ እስከ ሶስት መኝታ ከ65 ካሬ እስከ 220 ካሬ አማራጭ አዘጋጅተን የ20% ቅናሽ ይኖራል። ቅድመ ክፍያ ከ10% ጀምሮ። የምንሸጠው ሙሉ በሙሉ በኢትዮጵያ ብር ነው። ሳይቱ የሚያሟላቸው ነገሮች የተሟላና በቂ ፓርኪንግ፣ የጋራ አዳራሽ፣ ጂምና ስፓ፣ የደህንነት መጠበቂያ ካሜራ፣ ማስተር አንቴና፣ የከርሰ ምድር ውሃ፣ ደህንነቱ የተጠበቀ የመኖሪያ መንደር፣ የቆሻሻ ማስወገጃ፣ ኢንተርኮም ሲስተም፣ ፋየር አላርም፣ ተጠባባቂ ጄኔሬተር፣ ደረጃቸውን የጠበቁ ሊፍቶች፣ የሚያስፈልጎትን ሁሉ በአቅራቢያው የሚያገኙ። የበለጠ መረጃ ለማግኘት በ0912 18 1000 ወይም በ0965 87 52 23 ፈጥነው ይደውሉ።